አሁን ዓለም የደረሰበት ደረጃ ላይ ያሉ ማሽኖችን የምን ያመጣ ነው ገንዘብ አልቆጠረበት ቺ ደሞ እኔ ቢሮ ናት ተካቀረብካቸው ፕሮግራሞች ውስጥ ሪካርዱን የሰበርኩት እኔ ነኝ ይሄ ደሞ ስፖት ይባላል አንደኛው ድርጅታችን ነው ግባ እንዴት ወንድን አቢዩዝ አደረገች ወንድን እንደዚህ ተቆጣሳደበች ልክ አይደለም እኔ ወንድን ልጅ በጣም ማከብር ትዳርን ማከብር እምወድ ሰው ነኝ እንጂ ትዳር አታግቦላልኩ ባላችሁን አቢዩዝ አርጎላል ሰዎችን አትመልከቱ ቢጥሏችሁ ማይጥሏችሁ ራስን የጣለ ሰው ይወድቃል ራሱን ያነሳ ሰው ግን ሁሌም ይነሳል የዩቲዩብ ሰብስክራይብ የተደረከው 100 ሺህ ደርሷል በሚለው አንዲ እኔ ቆረስኩት ነው እንዴ ምቆርሹ እና ሌላ ለቆርሽ ወራምዛው ዘንጦ አባይ የመረጠ ቀዩ ከጮማ